በኢትዮጵያ ከ30 በመቶ በላይ የሚሆኑት የማህበረሰብ ክፍሎች በአፍላ እድሜ ማለትም ከ10 እስከ 19 ባለው የእድሜ ክልል ውስጥ እንደሚገኙ የጤና ሚኒስተር መረጃ ያሳያል አብዛኛው በዚህ እድሜ ክልል ውስጥ የሚገኙ አፍላ ወጣቶች ለተለያዩ ማህበራዊ ስነንቦናዊ እንዲሁም ኢኮኖሚያዊ ችግሮች ሲጋለጡ ይስተዋላል በተለይም ይህ ችግር በገጻራማው የሀገሪቱ ክፍል በሚኖሩ ወጣቶች በስፋት ይስተዋላል በጤና ሚኒስተር ተዋልዶ አልዶ የቤተሰብና የአፍላ ወጣቶች ሀላፊ አለማየሁ እንዲሳ በሀገራችን በአፍላ እድሜ ክልል ባሉ ወጣቶች ዘንድ ያለ እድሜ እርግዝናና ች ቤትስ በስፋት የተከሰተ መሆኑን ገልጿል ቲኔጅ ፕሬግናንሲ የምንለው በእንግሊዝኛ በአማርኛ ደግሞ የህፃናት እርግዝና ነው ምንለው ያገቡ ህፃናት እርግዝና ያገቡ የህፃናት ስንል አንደኛ አገብቶ ሊሆን ይችላል ወይም ደግሞ ላያግቡም ይችላሉ ለዚህ አሁን በብዛት እንግዲህ ይሄ በስፋት እየተያየ ነው ያለው እንግዲህ እኛም አሁን ያለው 13 ፐርሰንት ነው ያለው ብለምናስበው እንግዲህ ለመቀነስ ነው እየሰራን ያለ በ2005 ቢያንስ 7 ፐርሰንት እንደርሳለን ብለን እየሰራን ያለ ነው ከቻቪ ጋር ተያይዞም ባይ ዲፎልት ይሄ ነው ወጣቱ አሁን እየፈራ ያለው አብዛኛው ሰው እየፈራ ያለው እርግዝናን ነው እንጂ በዩኒቨርሲቲ ምንልን ልን ይችላለን በተለያዩ በትምህርት ቤቶች ምን ልን ይችላለን ከትምህርት ቤቶች እየፈራ ያለው ወጣቱ እርግዝናን ነው የሚታይ ነገር ስለሆነ ማለት ነው እንጂ ቻቪን እየሰራ ስላልሆነ ብዙ መስራት ይጠበቅብናል እኛም ደግሞ ለሚኒስትሮ በተለያዩ ዲፓርትመንቶች ል የስራ ክፍሎች ብዙ ስራዎች እየተሰሩ ያሉት የጤና ሚኒስተርም የአፍላ ወጣቶችን የስነቱ አሎ ትምህርት እንዲሁም ያለባቸውን ኢኮኖሚ ችግሮች ለመፍታት ከባለድርሻ አካላት ጋር በመተባበር እየሰራ እንደሚገኝም ገልጿል የተለያዩ ሺዎች ናቸው ያሉት አንደኛ እኛም ዋና የተሰጠንም በህገ መንግስቱም ጤናን ማስጠበቅ ስለሆነ ከዛ አንጻር እነ ጤናቸው እንዲጠበቅ ማድረግ ነው ይሄ ጤናቸው እንዲጠበቅ ሲባል ደግሞ ጤና በሁሉም ፖሊሲ ስለሆነ ጤና ሴክተር ብቻውን ሰርቶ የሚወጣው ስላልሆነ የተለያዩ አካላት ስቴክሎዶች ይሳተፋሉ ትምህርት ሚኒስትር አለ ሴቶችና ማህበራዊ ጉዳይ ሚኒስትር አለ የህግ አካላት ይሳተፋሉ ከምንም በላይ ደግሞ የዚህ ጉዳይ ባለቤት ህብረተሰቡ ስ ህብረተሰቡ በስፋት ይሳተፋል ማለዚህ በማህበራዊ ማህበራዊ ስንል ጤና አለ ትምህርት ሌሎችም ጉዳዮች አሉ ራሳቸው እንዲገልጹ ማድረግ ራሳቸው እንዲገልጹ ማድረግ በመድረክ ራሳቸው እንዲገልጹ ማድረግ የነገ የነገ ሳይሆን የዛሬም የነገም ሀገር ተረካቢ እንዲሆኑ ብዙ ጊዜ የሚባለው ምንድነው ወጣት የነገ ሀገር ተረካቢ ይባላል የዛሬም ሀገርን እየሰሩን ነው ያሉት ነገም ደግሞ ሀገር የሚረከቡ ንሱ ስለሆነ ለዚህ ነገ መሪ እንደሚሆኑ ለዚህ አሁን ያሉትን መሪዎች እነሱ እንዲተኳቸው እንደሚችሉ ያን ነገር በደንብ ይሰራባቸዋል ማለት ነው የጤና ሚኒስተር ካፓስ ፋይንደር ኢትዮጵያ ጋር በመተባበር በኢትዮጵያ የአፍላ ወጣቶችን ህይወት ለማሻሻል ሲሰሩ የቆዩ ስራዎችንና በቀጣይ ሊሰሩ ስለታሰቡ ቅዶች ላይ የሚመክር የውይይት መድረክ አካሂዷል በውይይት ላይም በተለይ በአማራ በኦሮሚያ በአፋርና በደቡብ ብሔር ብሔረሰቦችና ህዝቦች ክልል ላይ ለአምስት አመታት የአፍላ ወጣቶችን ህይወት ለማሻሻል ሲሰራ እንደቆየ ተገልጿል በዚህ መሰረት ከ5200 በላይ አፍላ ወጣቶችን ተጠቃሚ ማድረግ መቻሉን ተጠቅሷል ይሄ ለአምስት ዓመታት ሲተገበር ነበር በነዚሁ ቦታዎች ላይ በዚሁ ትግበራ ከ52 00 በላይ አፍላ ወጣቶች ወጣቶች እንዲደረሱ ተደርጓል እነዚህ እንግዲህ ቀጥተኛ ተጠቃሚዎች ናቸው በዛውም ከ50 ወላጆች ከ3 ከ4 00 በላይ የሚሆኑ የህብረተሰብ መሪዎች እንዲሁም ደግሞ የተለያዩ ተቋማት እንደ ጤና ትምህርት ማህበራዊ ዘርፍ አገልግሎት የሚሰጡ ተቋማት ትን እንግዲህ ሳምንት ነው በዚህ ተሳታፊ የሆኑ ወጣቶች እንትን የሚደረግላቸው ክትትል የሚደረግላቸው በዛ ክትትል ሲጨርሱ ይመረቃሉ ሰርቲፊኬት ያገኛሉ ፋይንደር ኢትዮጵያ ዳይሬክተር ባለፉት አምስት አመታት የወጣቶችን ህይወት ለማሻሻል የተሰሩ ስራዎች የበርካቶችን ህይወት መቀየር እንደቻለ ተናግሯል የእውቀት ደረጃቸው ከፌ ማለት በትምህርት ላይ ከነበራቸው የዝቅተኛ የትምህርት ደረጃ የተሻለ ተማሪ መሆን ትምህርት ያቋርጡ የነበሩ ትምህርት እንዳያቋርጡ የሚሆንበትን የወሮ አበባ መምጣት ትምህርት ማቋረጫ ምክንያት ሳይሆን የወሮ አበባ በሚመጣበት ጊዜ ትምህርታቸው ሳያስተጓጎል መማር የሚችሉበትን ሁኔታ በተለይ የትምህርት ቤቶችን ድጋፍ በሚደረግበት የወሮ አበባ በሚሆን ጊዜ ሴቶች ማረፊያ ቦታ የሚሆናቸውን እዛ ቦታ ላይ የሚፈልጉትን ነገር መረጃ ማግኘት ችለው ሳይሸማቀቁ ወደ ትምህርታቸው ገበታቸው የሚመለሱበት ሁኔታዊ ተመቻችተዋል በቀጣይም ጤና ሚኒስተር ከሌሎች ባለድርሻ አካላት ጋር በመቀናጀት በሁሉም የሀገሪቱ ክልሎች የአፍላ ወጣቶችን ህይወት ለማሻሻል እንደሚሰራም ተገልጿል